ናይስት ሊንግ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ቀለል ባለ መልኩ በቤታችን ልናዘጋጀው የምንችለው የአይስክሬም አሰራር ይዤላችሁ መጥቻለሁ፣ ካለምንም ሌሎች ተጨማሪ ነገሮች ወይንም ስኳር። የመጀመሪያውን አይስክሬም ለመስራት ሙዝ ነው የሚያስፈልገን። ሙዙን ይኸው እየላጥኩት ነው እንደምታዩት። ከዛ መፍጫችን ውስጥ እንደዚህ ቆራርጠን እንጨምረዋለን። ስኳር እንዳልኳችሁ አንጠቀምም። የምናዘጋጀው በወተት የምትፈልጉ ከሆነ በወተት ማዘጋጀት ትችላላችሁ። እኔ በወተት ማዘጋጀት ስላልፈለግኩኝ በውሃ ነው የማሳያችሁ። ያዘጋጀው በፕላስቲክ ባለን ነገር እንዴት አድርገን እንደምናዘጋጅ ለማሳየት ነው። የፕላስቲክ ኩባያዎች እንደዚህ ካላችሁ በሱ ማዘጋጀት ትችላላችሁ በቀላሉ በቤታችን ውስጥ። ይሄኛው ደግሞ ብርጭቆ ነው። በብርጭቆ ውስጥ እሱንም እንደዛው የቆራረጥኳቸውን ሙዞች ጥግ ጥግ ላይ አደርጋለሁ። ለሁለት ሙዝ የተጠቀምኩት አንድ ስኒ ውሃ ነው፣ ቀዝቃዛ ውሃ ነው የተጠቀምኩት። እሱን ከጨመርን በኋላ እንፈጫዋለን። ሙዛችሁ የበሰለ ከሆነ መፍጫ ከሌላችሁ ደግሞ በሹካ መፍጨት ይቻላል። ያው ፈጭቼ ጨርሻለሁኝ። ከዛም ያዘጋጀኋቸው ኩባያ ላይ የፕላስቲክ እና የብርጭቆ ላይ እጨምራቸዋለሁ። መጀመሪያውን የሙዝ አይስክሬሙን ጨርሰናል። ወደ ሁለተኛው ሲሄድ ሜሎን ያለኝ እሱን ያው ግማሽ ነው የምጠቀመው። ግማሹን ከመሀል ያለውን ፍሬ በማንኪያ እንደዚህ ዙሪያውን ክብ አድርጌ አወጣዋለሁኝ። አልቆ ጎረድ ጎረድ አድርጌ መፍጫ ውስጥ ጨምረዋለሁ። ይሄኛውም የበሰለ ከሆነ በሹካ መጠቀም ትችላላችሁ፣ ግን ይሄኛው ውሃ ያስፈልገው። ምንም አይነት ውሃ የራሱ ውሃ ስላለው ውሃ አልጨምርም። ይኸው እንደምታዩት የራሱ ብዙ ውሃ አለው። ስኳርም አልጠቀምም እዚህ ላይ። ይኸው በተመሳሳይ የፕላስቲክ እና የብርጭቆ ላይ ነው የምጨምረው። ከዛም ውስጡ የምጨምረው እንጆሬ ነው። እንጆሬ ካላችሁ ባዶን ማድረግ ትችላላችሁ። እኔ እንጆሬ ተጠቅም ያለሁኝ
ጨርቼ በእንደዚህ አይነት መልኩ ሁለተኛውንም ጨርሰናል። ከዛ በረዶ ቤት አስገባዋለሁኝ። ሶስተኛው ደግሞ የሀባብ አዘገጃጀት ነው። የሀባብ አይስክሬም ነው። እሱንም ፍሬውን ከውስጡ ያለውን እንደዚህ አድርገን እናወጣዋለን። ከዛም በኋላ እንደዚህ እንቆራርጠዋለን። ይህንንም በሹካ መፍጨት ይቻላል ማሽን ከሌላችሁ። ከዛ ማሽን ውስጥ ጨምሬ እፈጨዋለሁ። እዚህ ላይ ምንም አይነት ነገር አልጠቀምም። ውሃ የራሱ ውሃ ስላለው ውሃም አንጠቀምም። ሙዙ ላይ ብቻ ነው ውሃ የተጠቀምኩት። እንግዲህ ፈጭቼ ጨርሻለሁ። እዚህ ጋር በተመሳሳይ የኩባያ ብርጭቆና የፕላስቲኩን ተጠቅም ያለሁኝ እሱ ላይ አደርጋለሁ። ከዛም ለተወሰነ ሰዓት ፍሪጃችን ውስጥ እንጨምራለን። በረዶ ቤት ካቀዘቀዝ ነው በኋላ ለአንድ 5 ሰዓት ወይም 4 ሰዓት ያህል ካቾቼ፣ ይኸው ከአራት ሰዓት በኋላ ይህን የመሰለ አይስክሬም አግኝተናል። በጣም ልዩ ነው። ይኸው እንደምታዩት እንግዲህ በቤታችን ባለ ነገር በቀላሉ እንደዚህ ማዘጋጀት እንችላለን። በብርጭቆ ማዘጋጀት እንችላለን፣ ወይም በፕላስቲክ ኩባያዎች። የግድ የአይስክሬም መስሪያውም ባይኖረን በእንደዚህ አይነት መልኩ ማዘጋጀት እንችላለን ማለት ነው። ከዛም ከብርጭቆ እንዲላቀቅልን እንደዚህ ትንሽ በእጃችን አሸት አሸት ስናደርገው እራሱ ይላቀቃል። ይኸው እንደምታዩት በጣም ነው የሚያምረው። ቆንጆ ሆኖ የወጣው ኩባያውም የፕላስቲኩን በመቀስ ወይም በቢላ ቀደን ማውጣት ማላቀቅ እንችላለን። እንግዲህ ይሄንን ይመስላል የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። ጤናማ ነው። ምንም አይነት ነገር ተጨማሪ ነገሮችን አልተጠቀምኩም። ራሱን ኦሪጂናል የሆነ ነገር ነው። ስኳር አልተጠቀምኩም ማለት ነው፣ ወይም ሌሎች ነገሮችን። ባለን ነገር እንደዚህ ማዘጋጀት እንችላለን። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። ለምታበረታቱኝ፣ ሼር ለምታደርጉልኝ ሁላ ከልብ አመሰግናለሁ። አዲስ ለምትመጡ ቤተሰቦቼ የደውላ ምልክት በመጫን ቤተሰብ የሆኑ ሁሌ ወደ እናንተ የምሰራው ቪዲዮ እንዲደርስ ያው ሁሉንም በእንደዚህ አይነት መልኩ አላቅቄዋለሁኝ። የኩባያ የፕላስቲኩን በመቀስ ወይንም እንዳልኳችሁ በቢላ እንደዚህ አድርገን ቀደን ማውጣት እንችላለን። ምንም አይነት ነገር አልያዘም፣ እንዲሁ በቀላሉ ማዘጋጀት እንችላለን ማለት ነው። ይህን ይመስላል የዛሬ ቪዲዮ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሁላችንም ባለንበት ፈጣሪ አምላክ ይጠብቀን። ቻው ቻው።